እሺ ደሞ ሌላም አርጊመንት መጨመር እንችላለን አንደኛ መዘግ መጽሐፉን ሚለን በሮቹ የተዘጉት ምን ሲሆን ነው ብለን ነው እንደለው ክርስቶስ ወደ ቤቱ በሚመጣበት ጊዜ ነው እንዴት መግባት ከገባም በኋላ ተዘግቶ ነበር የሚል ነገር ክፍሉ ላይ የለም የሚሉ ሊቃውንታሉ ይሄ አንዱ ክርክር ነው ብያቸዋለሁ ሁለተኛ ነገር ደግሞ ከገባም በኋላ ደግሞ ፕሩፍ ያረጋላቸው መንፈሱ መሆኑን ሳይሆን እንደውም እንደነው ክፍሉ የሚለው መንፈስ ያዩ መሰላቸው ማለት ምን ማለት ነው አን ሀብታም መሰልከኝ ካልኩኝ ምን ማለት ነው ሀብታም አይደለህም ማለት መሰላቸው ነው ጻፊው ኤዲቶሪያል ኮሜንት ምንድነው ያለው መሰላቸው አልነበረም ማለት ነው ከዛ በኋላ ምን አላቸው የመሰላቸው እንተገር ልክ ላለመ ሆኖ መንፈስ በእኔ እንደምታዩ ስጋና አጥንት የለውም ዳሳቹ እዩኝ ሲላቸው ነው መንመለከተው እሺ ደሞ እንዲህ ብለን እናስብ ልክ ነው በተዘጋ ቤት ውስጥ ነው የገባው ብለን እናስብ እሺ the benefit of the doubt የሚሉት ነገር አለ ሎጂሻን ግድ የለም ይሁን በተዘጋ ቤት ውስጥ ነው የገባው ኢየሱስ ክርስቶስ በአካለ ስጋ ሆኖ በውሃ ላይ ቢሴት ውሃ ማሰጥመው ከሆነ አቤት ኪነ ጥበቡ ትልቅ ነው ብለን ምንል ከሆነ በተዘጋ ቤት ውስጥ ቢገባ ኪነ ጥበቡ ትልቅ ነው ለምን አንልም ለምን ነው መንፈስ ነው ምንለው ምክንያቱም በውሃ ላይ የሚሄደው መንፈስ ሆኖ አይደለማ ግልጽ ነው በውሃ ላይ ሲሄድ አይ በተፈጥሮ ህግጋት ላይ ታላቅ ነው ብለን ምንፈታ ከሆነ በተዘጋ ቤት ውስጥም ሲገባ በተፈጥሮ ህግጋት ላይ ታላቅ ነው ለምን አትሉም ነው ምንለው ግልጽ ነው ተመሳሳይ ሎጂክ ነው ምክንያቱም እሱ በአካለ ስጋ ያለ ሁለቱ በውሃ ላይ ሲሄድ ውሃ ማሰጥመው ከሆነ በተዘጋ ቤት ውስጥ ሲገባ እስኪነጥበው ያንኑ ፕሪንሲፕል እዚህ ላይ ለምን ነው አፕላይድ ማናረገው ብለን ነው ምንለው ስለዚህ ዮሐንስ ወንጌል ምዕራፍ 20 ቁጥር 19 እና ቁጥር 26 የተጠቀሰው ነገር ልክ አይደለም ጩቤ ጥቅስ ነው ነው ምንለው ማለት ለዓላማችሁ ግባት እንዲውል ያደረጋችሁት ግን ከአውዱ ጋራ የተፋታ ሙግት ነው ብለን ነው የምንለው የሸኔ ወንድም ተሰወረባቸው የሚለው ከአብረህ ከነበርከው አካል ማተለው ከነበረ ኢዛቸው የተሰወረው ሆነ የመንፈስ ነው የሚያራግብ ነው የሚታለጨ ኦኬ እሱን እዚህ ላይ አልጠቀስኩትም ጥሩ ሙግት ነው ለከ ነው ዘጋገባን እንደካካል እዛ ቤት ውስጥ ሆነው ከተሰወረ ለከ ነው ኦኬ ገባኝ ለከ ነው ግን ያንንም ጥቅስ እኮ ለራሳቸው ግባት ሊጠቀሙበት ይችላሉ ገብቷል አንተ ወደ ራስህ ነው የወሰድከው እነሱ ደግሞ ወደ ራሳቸው ሊወስዱ ይችላል ግን ጌታ ኢየሱስ ክርስቶስ በድንገት መሰወርና መታየት ይችል ነበር ከትንሳኤው በፊት ይሄንን ያደርግ እንደነበረ እንመለከታለን በፊልጵስም እግዚአብሔር እንደዚህ አይነት ኪነ ጥበብ አርጓል ድንገት አንድ ቦታ እንዲገኝ ድንገት ደግሞ እንዲሰወር አርጓል ድንገት መታየትና ድንገት መሰወር ያምላክን ኪነ ጥበብ ነው እንጂ የሚያሳየው መንፈስ ነው ስጋ ነው እንድንል ላደርገን ይችላል ብለን ያን ሙግት ለናጣጥለው እንችላል ለልፈልግየም ግን ዋናውና ሙግታቸው ይሄ እነዚህ ናቸው አንደኛ ቆሮንቶስ 15:50 ላይ ስጋና ደም እግዚአብሔር መንግስት አይወርስም ይላል ስለዚህ ክርስቶስ ኢየሱስ በአካለ ስጋ አልተነሳም ነው እኛ ለምን አይወርስም የሚለውን ነገር ክፍሉ ተናግሯል ማን ያነብልኛል ስጋና ደም እግዚአብሔርን መንግስት አይወርስም ብሎ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 50 ላንብብላችሁ እንዴ ነው የሚለው ነገር ግን ወንድሞች ሆይ ይህንን እላለሁ ስጋና ደም እግዚአብሔርን መንግስት ሊወርሱ አይችሉም ካለ በኋላ የሚበሰብሰው የማይበሰብሰውን አይወርስም ይላል የሚበሰብሰው የማይበሰብሰውን ሊወርስ አይችልም በስባይ ስለሆነ አይወርስም ማለት ስለዚህ የሚያስፈልገው አለመበስበስ ነው ወይስ መንፈስ መሆን ነው ነው እንግዲህ ጥያቄ መሆን ያለበት ግልጽ ነው ስጋና ደም እግዚአብሔር መንግስት አይወርስም የተባለው ለምንድነው የተባለው ክፍሉ ተነግሮናል ስጋና ደም እግዚአብሔር መንግስት አይወርስም ብሎ ካለ በኋላ ምን አለ ይበሰብሳል ይሞታል አለ ስለዚህ የሚለው የሚያስፈልገው ያለመሞትና ያለመበስበስ ነው እንጂ መንፈስ መሆን አይደለምማ ምክንያቱም ስለ ትንሳኤ ስጋ ሲናገር እንዲላል ቁጥር እዛ ላይ 53 ላይ እንዲላል ይህ የሚበሰብሰው የማይበሰብሰው ሊለብስ ይህም የሚሞተው የማይሞተው ሊለብስ ይገባዋልና ይላል ቁጥር 42 ላይ ደግሞ ተመልከቱ የሙታን ትንሳኤ ደግሞ እንዲሁ ነው በመበስበስ
يزرال بالما بسبس سلازي አሁን ያለው አካላችን በስባሽ ነው ሲነሳ ግን እንደማይ ሌላ ይሆናል መንፈስ ይሆናል አይደለም የሚለው ይበሰብሳል እንደማይበሰብስ ሆኖ ያረጃል እንደማይረጅ ሆኖ ስለዚህ ስጋና ደም አይወርስም የተባለው ስለሚበሰብስና ስለሚሞት ነው ስለዚህ የሚያስፈልገው መንፈስ መሆን ሳይሆን አለመሞትና አለመበስበስ ነው ማለት ነው ስለዚህ መንፈስ ነው የተነሳው ልንላን ይችላል ማለት ነው እዚህ ከቦታ ላይ ምክንያቱም ስለ ትንሳኤ ፕሪ ሪዘረክሽን ከትንሳኤ በፊት ያለው አካልና ከትንሳኤ በኋላ ያለውን አካል ሲያነጻጽር ይሄኛው ይበሰብሳል እንደማይበሰብስ ሆኖ ይነሳል በድካም ይዘራል በብርታት ይነሳል ክብር የለውም በክብር ይነሳል ይያለ ነው አይደለም የሚያነጻጽረው ግን ያው አካል ነው አው ያው አካል ሜታፊዚካሊ ምንም ልዩነት የለውም ስለዚህ መንፈስ መሆን ሳይሆን መንፈስ መሆን ሳይሆን እንደማይበሰብስ እንደማይሞት ሆኖ መነሳት ነው ስለዚህ ስጋና ደም እግዚአብሔር መንግስት አወርስም የተባለው ስለም በጣም በነገራችን ለስጋና ደም የሚለው ነገር ዲሮጌቲቭ የሆነ ወይንም አሉታዊ የሆነ ንግግር ነው በመጽሐፍ ቅዱሳችን ስጋና ደም ይሄን አልገለጠልህም ብለስን ምን ማለት ነው ጌታ ለጴጥሮስ ብሎታል አላል ስጋና ደም ይሄን አልገለጠልህም ሲለው ከምድራዊ ዕውቀት የሚገኝ ነገር አይደለም ማለት ነው እንጂ ስጋና ደም ግን የሚለው ነገር እንትን አይደለም ማለት ቁስን ስለዚህ እንደውም ጌታ ምንድነው ያለው ስጋና ደም የሚለው ነገር ብዙ ጊዜ ድካምን ለማሳየት ጥቅም ላይ ያለ ነው ስጋና አጥንት የሚለው ነገር ግን ታንጀንተብል ለምሳሌ ጌታ ምን አለ መንፈስ በእኔ እንደምታዩት ስጋና አጥንት የሚለው ነገር ቁስን ነው የሚያሳየው ስጋና ደም የሚለው ግን ዲሮጌቲቭ ስፒች ነው በጣም መጽሐፍ ቅዱስ ውስጥ ይሄንን አንድ ዊሊያም ዴን ክሬግ የሚባል ሰውዬ አንድ የዶክትራል ዲዘርቴሽን መመት ላይ በጣም ይሄን ነገር በስፋት ነው ተንትኖ ያቀረበው እሱን ሌላ ጊዜ እናየዋለን ስለዚህ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 50 ለክርክር የሚገጥም ትክክል አይደለም ይሄንን ጥቅስ ይዞ ክርስቶስ ኢየሱስ በአካለ ስጋ አልተነሳም ማለት አይቻልም ብለን ነው ምንድነው አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 በስጋ ሞተ በመንፈስ ግን ያው ሆነ ስለሚል ሲሞት በስጋ ነው በመንፈስ ነው ደግሞ የተነሳው ነው እኛ ሊቃውንት የኢቫንጀሊካል ወይንም ካቶሊክ ወይንም ፕሮቴስታንት ካቶሊካውያን ኦርቶዶክሳውያን ወይም ፕሮቴስታንት ምሁራን ይሄን ክፍል በተለያየ መልክ ነው የሚያዩትና ይሄን ክፍል ላብራራ መጀመሪያ ከዛ ወደ እነሱ ክርክር እንመጣለን አንዳንዶቹ ምንድነው የሚሉት በስጋ ሞተ በመንፈስ ግን ያው ሆነ የሚለው ነገር መሆን ያለበት በስጋ ሞተ በመንፈስ ቅዱስ ግን ያው ሆነ ብለው ሲሞት በስጋ ነው መንፈስ ቅዱስ አስነሽ ሆኖ ነው የቀረበው እሱ መንፈስ ሆኖ ተነሳ ሳይሆን መንፈስ ቅዱስ አስነሳው ለማለት ነው ሮሜ ምዕራፍ 8 ቁጥር 11 ላይ ክርስቶስን ከሙታን ያስነሳው መንፈስ በእኛ ዘንድ ቢኖር ነው የሚለው መንፈስ ቅዱስ ምን ሆኖ ነው የቀረበው ማለት ነው አስነሽ ሆኖ ነው ስለዚህ በስጋ ሞተ በመንፈስ ቅዱስ አማካኝነት ሕያው ሆነ ማለት ነው ብሎ የሚሉአሉ ለምሳሌ ኪንግ የኤንአይቪ ትራንስሌተርስ ምን ብለው ነው ይሄን ክፍል የተረጎሙት ሜድ አላይቭ ባይ ዘ ስፒሪት ብለው ነው ያሉት በስጋ ሞተ መንፈስ ሆኖ ተነሳ ሳይሆን መንፈስ ቅዱስ አስነሳው ሜድ አላይቭ ባይ ዘ ስፒሪት ብለው ነው የተረጎሙት እዚህ ነው አንደኛ ይሄንን ካልን ክርክሩ ተጠናቀቀ ማለት ነው መንፈስ ሆኖ ተነሳ አይልም ምንድነው መንፈስ ቅዱስ አስነሳው ነው የሚለው ካልን ክርክሩ ተቃረ ይሄ አንደኛው አካሄድ ነው አንዳንዶቹ ደግሞ ምንድነው ይሄንን አካሄድ አይከተሉም ምንድነው የሚሉት ይሄ ክፍል የሚያወራው ቁጥር 18 የሚያወራው ክርስቶስ በሞተበት ቀንና አርብ ዕለት እና በተነሳበት እሁድ መካከል ስላለው ትራንዚሽን ወቅት የሚናገር ነው የሚሉ አሉ ምንድነው ቁጥር 18 ላይ ቁጥር 18 ስለሞቱና ከሞቱ ቁጥር 17 አካባቢ ስለሞቱና ቁጥር 18ን በተወሰነ መጠን ስለሞቱ ይናገራል ቁጥር 18 ቁጥር 19 ደግሞ ስለዚህ ወቅት ነው የሚናገረው ማለት ምን ማለት ነው ትንሳኤ ብለን ስናወራ አርብ እሁድና ከእሁድ በኋላ ስላለው ነገር ነው የምናወራው ግን ይሄኛው ክፍል የሚያወራው ስለምንድነው አው ከትንሳኤው በፊት ከሞቱ በኋላና ከትንሳኤው በፊት ባሉት ጊዜያት በእነዚህ ጊዜያት ውስጥ የሚያወራ ነው ስለዚህ ይሄን ክፍል ስለ ትንሳኤ ልንከራከር ምክንያቱም በስጋ ሞተ መንፈስ ግን ያው ሆነ ካለ በኋላ ሄዶ በወኒ ለነበሩት ነፍሳት ሰበከላቸው ይላል ይሄ ነገር የተካሄደው በሞቱና በትንሳኤው መካከል ነው ስለዚህ
ይሄን ክፍል ጠቅሶ ስለ ትንሳኤ መከራከር አትችሉም ክፍሉ እንደውም ስለ ትንሳኤ የሚያወራም አይደለም ይላሉ። ስለዚህ በስጋ ሞተ በመንፈስ ቅዱስ አማካኝነት ያው ሆነ የሚሉትም ሆኑ ወይንም ደግሞ እነዚህ ይሄ ክፍል ጭራሽ ስለ ትንሳኤ የሚያወራም አይደለም የሚሉት ሁለቱም የዮሐንስ ምስክሮችን ሐሳብ ይቃወማል ማለት ነው። ስለዚህ በዛኛውም ሄድን በዚህኛውም ሄድን ሙግታቸው ልክ አይደለም ማለት ነው። ኦኬ አንዳንዶቹ የሚሉት ምንድነው ብለናል በስጋ ሞተ መንፈስ ግን ያው ሆነ የሚለው ሁለት አመለካከት ነው የነገርኳቸው አይደል? አንዳንዶቹ የሚሉት በስጋ ሞተ በመንፈስ ግን ያው ሆነ ማለት መንፈስ ቅዱስ ግን ያው አደረገው ማለት ነው made alive by the spirit ማለት ነው የሚሉ አሉ። ያንዶ አመለካከት ነው። አንዳንዶቹ ደግሞ ክፍሉ ጭራሽ ስለምንም የሚያወራ አይደለም ስለትንሳኤ የሚያወራ አይደለም። እኛ እየተነጋገርን ያለነው እሁድና ከእሁድ በኋላ ስላለው ነገር ነው አይደል? ትንሳኤ ብለን ስንል ግን ይሄ ክፍል የሚናገረው በሞተበት ጊዜና በተነሳበት መካከል ስላለው ትራንዚሽን ታይም የሚናገር ነው። ምክንያቱም ወርዶ ቁጥር 18 በስጋ ሞተ መንፈስ ግን ያው ሆነ ብሎ ካለ በኋላ በሆኒ ለነበሩት ነፍሳት ሰበከላቸው ምናምን ብሎ ቁጥር 20 እና 21 አካባቢ ላይ ከዛ በኋላ ተነሳ ብሎ ይናገራል። ስለዚህ ፍሰተ ሐሳቡን ስንፍሎ ኦፍ ቶቱን ስንመለከተው ሞቱን ይናገራል። ከሞቱ በኋላ በሞተበትና በተነሳበት ጊዜ መካከል ስለነበረው የትራንዚሽን ወቅትም ደግሞ ይናገራል። ከዛ በኋላ ደግሞ ስለምን ይናገራል? ስለ ትንሳኤው ይናገራል። ስለዚህ ክፍሉ ረድፍ በረድፍ ነው። እናንተ ቤታይዳችሁ አጥኑት። ረድፍ በረድፍ ነው የሚናገረው። ስለዚህ ክፍሉ ጭራሽ ከመነሻውም ስለምን የሚናገር አይደለም ማለት ነው። ስለ ትንሳኤ የሚናገር ነገር አይደለም ብለው ይላሉ። ስለዚህ ሁለቱም ክርክሮች ከመስመር ወጡ ማለት ነው። ግልጽ ነው? እሺ እነዚህን ደግሞ እንበላቸው። እና የኤማውስ መንገደኞች ለምን አላወቁትም? ማርያም ለምን አላወቀችውም? ደቀ መዛሙርት ለምን አላወቁትም የሚባል ከሆነ ደግሞ እሱን ደግሞ እንመልከተው። የኤማውስ መንገደኞች ለምን አላወቁትም ከተባለ ክፍሉ ይናገራል። እነሱ እንደሚሉት መንፈስ ስለሆነ አይደለም ያላወቁት። ያላወቁት አይናቸው ስለተያዘ ነበር። ያወቁት ደግሞ አይናቸው ሲከፈት ነው። መጽሐፉን እናንብበው አይደል? ሲቁጥር 16ን ትረካውን ሲጀምር ሉቃስ ምንድነው ያሉት? ያላወቁት ያለማወቃቸው መንፈስ ከመሆኑ ጋር አይደለም ያያያዘው። ያለማወቃቸው አይናቸው ከመያዙ ጋር ነው። አይናቸው ስለተያዘ አላወቁትም። ቁጥር 16ን ማን ያነብልኛል? መጀመሪያው ላይ የሚለው እንግዲህ እንዳያውቁት አይናቸው ተሰውሮ ተይዞ ነበር ይላል አማርኛው። ነው የተሰውሮ ነበር። ሉቃስ ችግሩን ያደረገው ከማን ነው ማለት ነው? ከሰዎቹ አይን ነው አታይ ነው እንጂ የኢየሱስ አካል መሆኑ ወይም መንፈስ ከመሆኑ ጋራ አይደለም። እንዳያውቁት አይናቸው ተሰውሮ ነበር ወይ ተይዞ ነበር ይላል። ከዛ መቼ አወቁት ሲነል ለምን ምንድነው የሚለው? ምግቡን ቆርሶ ሲሰጣቸው አይናቸው ምግባሩን አይተው አይደለም። እነሱ ምንድን ነበር ያሉት ቀደም? ምግባሩን አይተው ነው ያወቁት አይደለም? እዚህ ላይ ግን የሚለው ምንድነው? አይናቸው ሲከፈት ነው ያወቁት እንጂ ምግባሩን አይተው አይደለም ያወቁት። አያችሁ እንዴት አድርገው እንዳጣመሙት? ስለዚህ ምግባሩ አይደለም የክርስቶስን ክርስቶስ መሆኑን የነገራቸው። የነገራቸው አይናቸው መከፈቱ ነው። የእግዚአብሔር ቅነ ጥበብ አይናቸውን ሲከፍትላቸው ኢየሱስ መሆኑን አወቁ ይላል። ስለዚህ ክፍሉ ይላል ወይ? ክፍሉ የሚለው ያያዘው ከአይናቸው ጋራ ነው። አይናቸው ስለተሰወረ ወይንም ስለተያዘ አላወቁትም። አይናቸው ሲከፈት አወቁት ነው የሚለው። የኤማውስ መንገደኞቹን ከዚህ አንፃር ነው የምንመለከተው ነው ምንድነው? ግልጽ ነው? ፌር ነው ነገሩ? እሺ ማርያም ለምን አላወቀችውም ደግሞ የሚለውን እንመልከት። ማርያም ያላወቀችበት ምክንያት መጽሐፉ ይናገራል። ምንም ማብራሪያ ሳንፈልግ ይናገራል ራሱ። እነሱ እንደሚሉት መንፈስ ስለሆነ ነው አይደል? ላንብብላችሁ ዮሐንስ ወንጌል ምዕራፍ 20 ከቁጥር 1 ጀምሬ ላንብብላችሁ። ከሳምንቱም በፊተኛው ቀን መግደላዊት ማርያም ገና ጨለማ ሳለ ማለዳ ወደ መቃብር መጣች። ጊዜው ምን ነበር ማለት ነው? ጨለማ ነበር። ያላወቀችው አንደኛው ምክንያት እዚህ ላይ ይናገር እነሱ መንፈስ ነው ብለዋል አይደለም? እዚህ ላይ የሚለው ግን ገና ጨለማ ነበር ነው የሚለው።
ድንጋዩን ከመቃብሩ ተፈንቅሎ አየች የሮጠችም ወደ ስምዖን ጴጥሮስና ወደ ኢየሱስ ይወደው ወደ ነበረው ደቀ ወደ ሌላው ደቀ መዝሙር ጌታን ከመቃብሩ ወስደውታል ወዴትም እንዳኖሩት አናውቅም አለቻቸው ስለዚህ ጴጥሮስና ያለ ይከተላል ቁጥር 11 ላይ ደግሞ ተመልከቱ ማርያም ግን ያለቀሰች ከመቃብሩ በስተውጭ ቆማ ነበር ስታለቅስም ወደ መቃብሩ ዝቅ ብላ ተመለከተች ሁለት መላእክትም ነጭ ልብስ ለብሰው ኢየሱስ ጋ ተተኝቶበት በነበረው አንዱ በራስጌ ሌላውም በግርጌ ተቀምጠው አየች نرسوم አንቺ ሴት ስለምን ታለቅሻለሽ አሏት እርሷም ጌታዬን ወስደውታል ወዴትም እንዳኖሩት አላውቅም አለቻቸው ይንም ብላ ወደ ኋላ ዘወር ስትል ኢየሱስ ቆሞ አየችው ኢየሱስም እንደሆነ አላወቀችም ኢየሱስም አንቺ ሴት ስለምን ታለቅሻለሽ ማንስ ትፈልጊያለሽ አላት እርሷም ያተክልት ጠባቂ መሰላት ቀደም መንፈስ ያዩ መሰላቸው እንደተባለው ማለት ነው መሰላት ይላል ኢየሱስም አንቺ ሴት ስለምን ታለቅሻለሽ ምንስ ትፈልጊያለሽ አላት እርሷም ያተክልት ጠባቂ መስሏት ጌታ ሆይ አንተ ወስደው እንደሆነ ወዴት እንዳኖርከው ንገረኝ እኔም ወስደዋለሁ አለችው ኢየሱስም ማርያም አላት እርሷም ዘወር ብላ በዕብራይስጥ ረቡኒ አለችው ነው እዚህ ጋር ፋክተሮች ተናግረው ለምን አላወቁትም አንደኛ ምን ነበር ጨለማ ነበር ሁለተኛ ያተክልት ጠባቂ መስሏት ነበር ስለመሰላት አልነበረም ማለት ነው ስለዚህ ባተክልት ጠባቂ ሆኖ ነው የተገለጠው ይላሉ እንደውም ያው ምስክሮች አይለም እዚህ ላይ ያተክልት ጠባቂ ሆነ አይደለም የሚለው መሰላት ነው እሷ ነው የመሰላት ከዛ ውይይቱ የተካሄደው ጀርባዋን ሰጣ ለመሆኑ ምንድነው ማርያም በሚላት ጊዜ ምን አለችው ነው የሚለው ዞር ብላ ረቡኒ እኔ እንደውም አንድ ያው ምስክር ከዚህ በፊት ምን አልኩት እንዴት ማርያም አንተ በማጅራቱ አካባቢ አይን እንዳላት ታስባለህ ወይ አልኩት ምክንያቱም አለ ያላወቀችው ምን ጀርባን ሰጣ ስለነበረ ነው ዞር ብላ ረቡኒ ያለችው ድምጹን ግን ምን ብለዋለች ማለት ነው ማርያም ሲላት ጴጥሮስ ዮሐንስ አላለች ምንድነው ያለችው ረቡኒ ኢየሱስ ነው ብላ አለች ድምጹን ግን አውቀዋለች ማለት ነው ስለዚህ እነሱ እንደሚሉት ያልታወቀው ክርስቶስ ኢየሱስ መንፈስ ሆኖ ስለተነሳ አይደለም ያልታወቀባት ምክንያት እዛው ላይ ተዘርዝሯል ስለዚህ ያንን ተራኪዎቹ የነገሩንን ነገር ነው ማመን ያለብን እንጂ ኢንሰርት ማድረግ ኤዘጀስስ እና ኤግዘጀስስ የሚሉት ነገር አለ ይሄ ነገር መለኮት ሰዎች ማለት ሐሳብ መሸንቆ ማስገባት አይፈቀድም መጽሐፍ ቅዱስ የሚለውን ነገር ነው ማመን የሚጠበቀው ማለት ነው ስለዚህ ማርያም ያላወቀችበት ምክንያት አንደኛ አልቀሳንም በእንቅርት ላይ ጆሮ ደግፍ የሚባል አባባል አለ ሰው ካለቀስንበት ያስቸግራል አይደል አንደኛ ጨለማ ነበር ሁለተኛ አልቀሳ ነበር ሶስተኛ ጀርባውን ሰጣ ነበር ዞር ስትል ግን አውቀዋለች ስለዚህ እነዚህ ፋክተሮች ለምን አይታዩም ነው ምንለው እንጂ መንፈስ ነው ስለሆነ ነው አይልም ክፍሉ ወደዛ ድምዳሜ ያደርስም ማለት ነው ዮሐንስ ወንጌል ምዕራፍ 1 ደግሞ እንመልከት ከዚህ በኋላ ኢየሱስ በጢብራዲዮስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው እንዲም ተገለጠ ስምዖን ጴጥሮስ እና ዲዲሞስ የሚባለው ቶማስ ከገሊላ ቃና የሆነ ናትናኤልም ዘብዴዎስም ልጆች ከደቀ መዛሙርቱም ሌሎች ሁለት በአንድነት ነበሩ ስምዖን ጴጥሮስ አሳ ለማጥመድ ይሄዳል አላቸው እነርሱም እኛም ካንተ ጋራ እንመጣለን አሉት ወጣውም ወደ ታንኳይቱ ገቡ በዚያችም ለሊት ምንም አላጠመዱም በነጋም ጊዜ ኢየሱስ በባህር ዳር ቆመ ምንድን ነበር ማለት ነው በነጋም ጊዜ ይላል ስለዚህ ገና ወደ መንጋት አንደኛ እነሱ ለሊቱ ሙሉ ሲያጠምዱ ነበር ልብ በሉ የተገናኙት ጌታ ምንድነው ደረቅ መሬት ላይ ነው ያለው ማለት ነው አይደል የብስ ላይ ነው እነሱ የት ነው ያሉት ባህር ላይ ነው ያሉት በመካከላቸው ደግሞ ርቀት አለ ምንድነው የሚለው 100 ያርድስ ይላልና ወደ 100 ክንድ ነው የሚለው ደቀ መዛሙርቱ ግን ከመድር 200 ክንድ ያህል እንጂ እጅግ አራቁ ነበርና አሳ የሞላበትን መረብ እየሳቡ በጀልባ መጡ ይላል ምና ርቀታቸው በክርስቶስ በነበረበት ደረቅ ምድርና እነሱ በነበሩበት ውሃ መካከል ምና ርቀት አለ ማለት ነው በእንደዚህ ክንድ አዎ ግን 100 ያርድስ ማለት የእግር ኳስ መጫወቻ ያህል ነው እንግሊዘኛ ቨርዥኖቹን ሁሉ ብትመለከቱት 100 ያርድ ነው የሚለው ምን ማለት ነው እግር ኳስ ካንዱ ጎል እስከ ሌላው ጎል እንደማለት ነው ስለዚህ አንደኛ ማለዳ ነበር አይደል ጌታ የተገኘው ማለት ሁለተኛ እነሱ ለሊቱ ሙሉ በማጥመድ ደክመው ነበር በጣም ደክመው ነበር ልብ በሉት የቀበሩት ሰው ለምን ይመጣል ብሎ እንዴት ልታ እንበለውና እኔ አሁን ሞትኩ እንግዲህ ታቁኛላችሁ ብዬ ነው ምለው አይደል ተክለ ሰውነት ይሄንና አሁን በሚቀጥለው ሳምንት በስብሰባ በቤተ ክርስቲያን በመተሰበሰቡበት ጊዜ ፊት ለፊት ብቀመጥ እንዴ ሰውየው ሞቷል አልተባለም እንዴ ነው እንጂ የምትሉት ወንድም ተስፋ እግዚአብሔር አስነሳ ብሎ ሰላም ይለኛል ወይ ሰው መመሳሰል እንደው በጣም ይገርማል
ምክንያቱም ማንም ሰው የቀበረውን ሰው ይነሳል ብሎ ያስብ አይችልም። ስለዚህ ደቀ መዛሙርት ተስፋ ቆርጠው እኮ ነው ወደ ቀድሞ ስራቸው የተመለሱት እኮ። በቃ ነገሩ አብቅቷል እሱም ሞቷል ብለው በቃ ወደ ቀድሞ ስራቸው ነው የተመለሱት። ስለዚህ በዚህ ሁኔታውስ መንፈስ ስለሆነ ነው ለምን አንችልም ማለት ነው። እነዚህ ፋክተሮች መታየት አንድ አንደኛ ርቀት ነበር፣ ሁለተኛ ወደ ንጋት አካባቢ ነበር፣ ሶስተኛ ደግሞ ተስፋ ቆርጠዋል ሞት ቀይቀበሩት ሰው እሱ ነው የተነሳው ብለው እንዴት ሊያስቡ ይችላሉ? እነዚህ በኋላ ልክ ነው ስኬታቸውን አይተው አውቀውታል ልክ ነው እዚህ ላይ መስማማል ስኬታቸው ነው እንትን የተባለው ግን ያ ማለት ግን መንፈስ ስለነበረ ነው አለ። ስለዚህ ሉቃስ የኤማውስ መንገደኞች ለምን አላወቁትም የሚለው ነገር ያላወቁት አይናቸው ስለተያዘ ነው። መቻወቁት አይናቸው ሲከፈት ነው። ማርያም ያላወቀችው ጨለማ ነበር ጊዜው ነው የሚለው ጀርባዋን ሰጣ ነበር አልቅሳ ነበር ግን ዞር ብላ ደግሞ ነው ንግውይቱ የተካሄደው ብለን ነው ምንለው። የደቀ መዛሙርት ለምን አላወቁትም በመካከላቸው ርቀት ነበር 100 ያርድስ ያህል ርቀት ነው የእግር ኳስ መጫወቻ ያህል ርቀት እንደነበረ ደክሟቸው እንደነበረ ይናገራል። ማለዳ ገና ማለዳ እንደነበረ ይናገራል። እነዚህ ሁሉ ፋክተር ናቸው ብለን እናስባለን። ስለዚህ እነዚህ ድምዳሜዎች ሁሉ ኢየሱስ ከሞታን የተነሳው በመንፈስ ነው ወደሚለው ድምዳሜ ሊያደርሱን አይችሉም። አሁን ከትካች አጽፋ ቀረብን ማለት ነው። ከትካች አጽፋ ግን ማቅረባችን እኛ ትክክል ነው የሚለውን ነገር ማስረጃ አይደለም። እና እኛ ደግሞ ለምንድን ነው ክርስቶስ ኢየሱስ የተነሳው በአካለ ስጋ ነው የምንልበትን ዋና ዋና ሙግት ልንገራችሁ። አንደኛ ትንሣኤ የሚለው ቃል ሁሉ ጊዜ ቁስን የሚያመለክት ነው። አናስታሲስ የሚለው ነገር ሁሉ ጊዜ የሚያሳየው ምንን ነው? ቁስ ነገርን መነሳት ነው። በጊዜ እኛ ትንሣኤ ብለን የተረጎምነው የግሪክ ቃል አናስታሲስ የሚለው ቃል ሁሉ ጊዜ በአካለ ስጋ መነሳትን የሚያሳይ ነው። ቁስ አካል ከመነሳት ጋራ ነው። እንደምታውቁት በእስራኤላውያን ዘንድ የተለያየ ሃይማኖት ተከታይ እስራኤል የጁ ሃይማኖት የሚባለው ሁሉም አንድ አይነት አይደለም። አንዳንዶቹ ሰዱቃውያን የሚባሉ አሉ፣ አንዳንዶቹ ፈሪሳውያን የሚባሉ። ሰዱቃውያን በሙታን ትንሣኤ አምኑ፣ ፈሪሳውያንስ ያምናሉ። ለምሳሌ ፈሪሳውያኖቹ መካከል አስተሳሰብ ከነበራቸው መካከል ለምሳሌ አንድ ጊዜ ማርያም የዮሐንስ ወንጌል ምዕራፍ 11 ላይ አላዛርን ሊያስነሳው ጌታ በሚሄድበት ጊዜ እነ ማርያምና ማርታ ምንድን ነው አሁን ይሸታል ነው አይደለም ያሉት? አሁን ይሸታል ከዛ በኋላ በትንሳኤ ግን እንደሚነሳ አያችሁ። የሚሸተው ነገር የሚሞተው አሁን አታስነ አሁንማ አታትነካካው ይሸታል ምንድን ነው ማለት ነው። ቁስ አካል ከመነሳቱ ጋራ ነው አያችሁ ታሳቢ የሚያደርገው። አንድ ጊዜ በሐዋርያት ሥራ ምዕራፍ 23 ላይ ይመስለኛል ጳውሎስ ተከሶ ቀረበ እና በሽማግሌዎች ሸንጎ በሚቀርብበት ጊዜ ሰዱቃውያንም ፈሪሳውያንም ነበሩ። በኋላ ምን አሉ? እኔን እኮ የሚያሳድዱኝ በሙታን ትንሣኤ በማመን በመካከላቸው ጸብ ሆነ ይላል። ስለዚህ ጳውሎስም ያስብ የነበረው ፈሪሳውያን ጋራ ተመሳሳይ እይታ እንደ ልክ ነው። ጌታ ፈሪሳውያንን በግብዝነታቸው ነክፏቸዋል፣ ሰዱቃውያንን ደግሞ የሙታን ትንሣኤ ባለማመናቸው ነክፏቸዋል። ግን ያ ማለት ግን ፈሪሳውያን ዘንድ ደግሞ ጥሩ ነገር የለም ማለት አይደለም። ስለዚህ መጽሐፍ ቅዱሳችን ምንድነው የሚለን? ሁሉ ጊዜ አናስ የተለያየ መዝገበ ቃላትን የዲክሽነሪዎችን ኢቭን ሴኩላር ዩኒቨርሲቲ የታተሙ ለምሳሌ ቦሬን ጌንግሪች ዳንከር የምንለው የሺካጎ ዩኒቨርሲቲ ያሳተመው መዝገበ ቃል አለ። ይሄ ሴኩላር ዩኒቨርሲቲ የታተመ ማለት ነው። አናስታሲስ የሚለውን ነገር ቁስ አካል ከመነሳት ጋራ ነው ያያያዙት እንጂ በመንፈስ ከመነሳት ጋራ አይደለም። ይሄ አንደኛው ነጥባችን ነው። ሌላው ኢየሱስ ክርስቶስ አሁን ድረስ ሰው ሆኖ ነው ያለው። እንደምታውቁት ጳውሎስ ወደ እምነት የመጣው ክርስቶስ ካረገ በኋላ ነው አይደል? ግን የሚጽፍልን ነገር ምንድነው? የመለኮቱ ሙላት በሰውነቱ ተገልጦ ይኖራል ይለናል። በሰውነት የሚለው ነገር ታንጀንተብል በሆነው ቁስ በሆነው ነገር ግሪክኛው ሶማ ነው የሚለው እዛ ላይ ሶማ ነው የሚለው። ሶማ ማለት ምንድነው? ቦዲ ማለት የሚታይ ይሄ ቁስቁስ የሚለውን ነገር ነው ሶማ ነው የሚለው። ስለዚህ የመለኮቱ ሙላት በሰውነቱ ተገልጦ ይኖራል የሚለን ፕሬዘንት ቴንስ ነው እዛ ላይ የሚጠቀመው። አሁን እንኳን ባለበት ስቴት ክርስቶስ ፍጹም መለኮት ነው ሰውም ነው ማለት ነው። እንደዛ ሆኖ ነው አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ በእግዚአብሔርና በሰው መካከል አንድ አማላይ እሱም ደግሞ ሰው የሆነው ስለ ሰው የሆነው ስቲል ሰው ሆኖ እዛ ግሪክኛው አወቃቀሩ የሚያሳየን ነገር ፕሬዘንት ቴንስ ስቲል እንኳን ሰው ሆኖ እንዳለ የሚያሳየ ነው። ሌላው
ኢየሱስ ራሱ እኔ መንፈስ አይደለሁም ብሏል። ሉቃስ 4:39 ላይ ሄደን بنመለከት መንፈስ አይደለሁም መንፈስ በእኔ እንደምታዩ ስጋና አጥንት የለውም እኔ ግን አለኝ ነክታችሁ እዩኝ ብሏል። ስለዚህ መንፈስ ጌታ ካለ ተነስተዋል ማለት ነው። ሌላው ወንጌላት ለምሳሌ ማቴዎስ ወንጌል ምዕራፍ 28 ቁጥር 6 እና ማርቆስ 16:6 ሄዳችሁ ብታነቡት ሕያውን ከሙታን መካከል ስለምን ተነስተዋል እዚህ የለም እነሆኝ ያኖሩበት ስፍራ ምን ማለት ነው? አስክሬኑን ያስቀመጡበትን ስፍራ ገብታችሁ እዩ ተነስተዋል ነው የተባለው። ወደ ጋዝነት ተቀይሯል አይደለም ያለው። ቻርልስ ታዝራስል እንደሚለው ተነስተዋል ይኸው ያኖሩበትን ስፍራ ሄዳችሁ ከፈኑ ብቻ ተገኘ ማለት ምን ማለት ነው? የተከፈነበት ጨርቅ ብቻ ነው የተገኘው ተነስተዋል ማለት ነው። ማርቆስ 16:6 እና ማቴዎስ 28:6 ላይ መላእክት ያሉት ደሙን ጽጽሩ የተጋደው ተመልከቱት ሕያውን ከሙታን መካከል ምን ማለት ነው? ሌሎች ሞተው ቀርተዋል እሱ ግን እዚህ የለም። አያችሁ ንጽጽ ሬፈረንስ ፍሬሙ ምንድነው? ሕያውን ከሙታን መካከል ስለምን ተፈልጉታላችሁ? ተነስተዋል እዚህ የለም። ሌሎቹ ሞተው ቀርተዋል ማለት ነው። ከሙታን መካከል የሚለው ነገር ሬፈረንሱ ሞተው ከቀሩና ሞትን ካሸነፈው ጋራ ነው ማለት ነው የተካሄደው። በዮሐንስ ወንጌል ምዕራፍ 10 ቁጥር 17 እስከ 18 እንዲህ ይላል ነፍሴን ደግሞ አነሳ ዘንድ አኖራለሁና እዚህ ቦታ ላይ ነፍሴን አነሳት ዘንድ አኖራለሁና የሚለው ነገር እዚህ ጋር አኖራለሁና እኛ ኢና የሚለው የግሪክ ቃል እንደ ፐርፐስ ክሎዝ ነው ምክንያትን ነው የሚገልጸው። ዋናው ነፍሴን ማኖሮ ለምን ምን ለማለት ነው ለማንሳት ነው እንደ ፐርፐዝ ነው የቀረበው። ይሄም ሌላ ማስረጃችን ነው ብለን እንላለን።